ሰላም ወደ ቻናሌ ተከታታዮች እንኳን ወደ ቲጂኤቢኤስ ዩቲዩብ ቻናል በሰላም መጣችሁ። ዛሬም እንደተለመደው ሌላ ቪዲዮ ይዤላችሁ መጥቻለሁኝ። ከረሱ እንደምትመለከቱት በጣም ቀላል የሆነና ለልጆች ጸጉሩን የሚያፋፋ የጸጉር ስታይል እንዲሁም ደግሞ በጣም የሚያምር የጸጉር ስታይል ለእናንተ ለማሳየት ነው ዛሬ ወደ እናንተ የመጣሁት። እንደምትመለከቱት የምጠቀመው በምስል ላይ አስገብቻላችኋለሁ ከርል ጸጉር ማድረጊያ ነው ከርል ማድረጊያ ነው ነገር ግን ሙሉ በሙሉ ናቹራል የሆነ የፍላክሲድ ሬሲፒ ነው እና በመጀመሪያ ጸጉሯ የልጅ ጸጉር እርጥብ ነው እና የምቀባት አሁን ያንን ያያችሁትን ወይም ፒክቸሩን ያስቀባውላችሁን ክሬም ይሆናል። በመቀጠል የማሳያችሁ ይሄ ራበር ባንድ ነው። መጀመሪያ ኦይል እናደርግበታለን በራበር ባንዱ ላይ ምክንያቱም ጸጉር ላይ እንትን እንዳይያዝና በመንፈታ ሰዓት ጸጉር እንዳይነቀል ይረዳል ቀባት ማድረጋችን። በዛይነም መልኩ እናደርጋለንና የምሰራው ጃምቦ ትዊስት ነው ማለት ወፈር ወፈር ያለ ትዊስት ነው የምሰራው ማለት ነው። ይሄ ለጸጉራቸው እንዲፋፋ ያደርጋል። አንደኛ ዘና ያለ ነው ጠበቅ ያደረገ ጸጉር ስታይል አይደለም ስለዚህ ጸጉራቸው እንዲፋፋና ሳይጨናነቅ ወዛም እንዲሆን እንዲሁም ደግሞ በጣም የሚያምር ስታይል ነውና ለዛ ነው ይሄን ለእናንተ ላካፍላችሁ የፈለኩትኝ። በመታየት መልኩ ጸጉሯን መጀመሪያ በራበር ባንድ አስይዝላታለሁ ስሩ ልቅም እንዲል ማለት ነው። በመቀጠል የጸጉሯን ዘለላውን ሁለት ቦታ ከፍዬ ትዊስት ማድረግ ነው። ስራው በጣም ቀላል ነው ነገር ግን በጣም ስለተመቸኝና ለጸጉሩም ለልጆች ጸጉሩም ተስማሚ ስለሆነ ነውና ደግሞ በጣም ፈጣን ስታይል ነው ምክንያቱም ልጆች ረጅም ሰዓት ቁጭ ብሎ የመሰራቱ ትግስት የላቸውም ስለዚህ በዛይነም መልኩ ወፈር ወፈር አድርገን ስታይል እናደርግላችኋለን። ሲያልቅ ታዩታላችሁ እንዴት እንደሚያምር። ከታዩንም በተመሳሳይ መልኩ ትንሽ ደረቅ ያለ ከሆነባችሁ በርግጥ እርጥቡን ጸጉር ነው መሰራው ግን ስፕሬይ ታዘጋጃላችሁ። ባለፈው የስታይል የልጆች ስታይል ጸጉር ስታይል ቪዲዮ ላይ ታችሁታል። ይሄ ቤት ውስጥ የማዘጋጀው ሞይስቸራይዝ የማደርግበት ወይም ደግሞ ጸጉሯን እንዳይያዝ ለማበጠር የሚረዳኝ ስፕሬይ ነው አሁን የነፋውላት። በመቀጠል መጀመሪያ ቪዲዮ ሲጀመር ያሳያችሁን ክሬም አደርጋለሁ። ተመሳሳይ የሆነ ስታይል መጀመሪያ ካሳያችሁ ጋር ደግመንም እንደሰና አደርጋለን። በራበር ባንድ መጀመሪያ እናስይዛለን ከዛን ጸጉሩን ሁለት ቦታ ከፍለን ጥብቅ እናደርጋለን። ስሩ ልቅም እንዲል ስሩ ልቅም ካላለ አያምርም ማለት ፑፍ ይላል። ይሄንን ስታይል ትዊስቱን ለማቆየት ካሰባችሁ በራበር ባንድ መጠቀም ነው። ነገር ግን ለምሳሌ ዛሬ ትዊስት አድርጋችሁ በነጋታው ፍሪዝ ለማድረግ ወይም ለመፍታት ካሰባችሁ ግን ራበር ባንዱን ባትጠቀሙ ተመራጭ ነው ብዬ አስባለሁ። ያው በሚታዩት መልኩ በጣም ቀላል በሆነ መንገድ ትዊስት እናደርጋለን። ሁለት ቦታ እንገምደዋለን የሚባለው በዚህ መልኩ።
በተቻለ መጠን ትዊስቱን ቶሎ ለመፍታት ካላሰብን በራበር ባንድ የምንሰራ ከሆነ አከፋፈሉ ለአይን የሚስብ ብታደርጉት የተሻለ ነው። ሲታይ እጅግ እንዲያምር በጣም ስለሚያምር ማለት ነው። አከፋፈሉ አሪፍ ቢሆን የተሻለ ነው። አሁን እንደምታዩት በዚህ ለመርኩ ትዊስት ማድረግ ነው። በቃ በዚህ ለመርኩ ትዊስት አድርገን እንጨርሳለን። በተቻለን መጠን ጸጉሩን ሞስቸራይዝ ማድረግ ተስማሚ ነው የምንለው ክሬምም ሆነ የጸጉር ሎሽን ወይም ደግሞ ቅባት ካለን ቅባት እየቀባን ጭቃ ቅባት ካለን እየቀባን እንደዚህ ትዊስት ብናደርገው ጥሩ ነው። ምክንያቱም በኋላ ከደረቀ ጥሩ አይሆንም። አንደኛ ውበት አይኖረውም፣ ሁለተኛ ጸጉሩን ለማበጠርም ለመፍታትም ያስቸግራል። ግን ሞስቸራይዝ ሆኖ እንዲቆይ እርጥበቱን ይዞ እንዲቆይ ቅባት ወይም ደግሞ ክሬም ካለን ክሬም በመቀባት ትዊስት ማድረግ ነው። እሺ ቀጣዩ ስራ የሚሆነው ጸጉሩን ማድረቅ ነው። በርግጥ በናቹራል ወይ እንዲደርቅ መተው እንችላለን። እኔ ግን ነገር ስታይሉን ለዛሬ ስለፈለኩት ጸጉሯ ቶሎ እንዲደርቅ ስለፈለኩኝ በፎን አደርቀዋለሁ። እና የፎን መድረቁ ምንድነው ጥቅሙ? በርጥበት ሆኖ ጸጉሩ እንዳይነጫጭና በዚህ አይነት መልኩ እንደዚህ ውበቱን እንደጠበቀ እንዲደርቅ ይረዳናል። ሌላ ምንም ነገር የለውም። ውበቱን ጠብቆ እንዲደርቅ ይረዳናል። እና ስንፈታው ደግሞ ሌላ ስታይል እናገኛለን ማለት ነው። ይሄን ስታይል ስንፈታው ጸጉሩ ከርል ይሆናል ማለት ነው። ምንም አይነት ካስክ ምናምን ሳንጠቀም በናቹራል መንገድ እንደዚህ ከርል መስራት እንችላለን። ይሄን ይመስላል ስታይሉ። እጅግ በጣም ያምራል። በቀጣይነት ማድረግ ያለብን ይሄ ቤቢ ሄሯን ማስተኛት ነው ማለት ነው። ጸጉሩ ስታይል ይሄ ነው። በጣም ለልጆች ጸጉር ተስማሚ ነው። ኢቭን እኛ ራሱ እናቶች ብንጠቀመው በጣም የሚያምርም ነው። እና ደግሞ ለጸጉራችንም እንዲፋፋ ይረዳናል ማለት ነው። ይሄ የምጠቀምላት ብሩሽ ከዚህ በፊት የምጠቀመው ያረጀ የራሷ የጥርስ ብሩሽ ነው። ቤቢ ሄሯን ለማስተኛት የምጠቀመው እና ትንሽ ጄል በመጠቀም የፊቱ ጸጉር ልክም እናደርጓለን በብሩሽ። እንግዲህ ውድ ተከታታዮቼ ይሄን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። እንደምትወዱት እርግጠኛ ነኝ። በጣም ቀላል ነው፣ ማንም ሰው ሊሰራ የሚችለው ነው። ነገር ግን አሁን ባሳያችሁ መንገድ ብትሰሩት ረጅም ሰዓት የመቆየትን የማማርም ቻንስ አለው ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ቻናሌን አዲስ ከሆናችሁ ሰብስክራይብ አድርጉ። ቪዲዮን ከወደዳችሁት ለሌሎች ሼር ማድረግ እንዳትረሱ። እንዲሁም ደግሞ ላይክ እና ኮሜንት ብታደርጉ በጣም ደስተኛ ነኝ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።